የሚቀጥሉ አንድነት ዝግጅታችን ምንድን ነው? ከዚህ ቀጥሎ ኢትዮጵስዬ፣ ባለፈው ጊዜ በፈለገ አእምሮ ትምህርት ቤት ተገኝተን ነበረ። የአባክስ ስልጠናውንም ሰጥተናል። ከልጆች ጋር በጣም ቆንጆ ጊዜ አሳልፈናል። ዝግጅቱ ምን ይመስላል የሚለውን ከዚህ ቀጥሎ ይከታተሉ። ቆየት ብሎ ነው የሚተላለፈው፣ ምክንያቱ ደግሞ በጣም ብዙ ዝግጅቶች ስለነበሩ ነው። እንግዲህ የፈለገ አእምሮ ተማሪዎች ባለፈው ዓመት የነበራችሁ አሁን ትከታተላላችሁ። በጣም ጥሩ ጊዜ ነው ያሳለፍነው እዛ። ዝግጅቱ ምን ይመስላል? እኔም ኢትዮጵስም ሁላችሁም ቁጭ ብላችሁ ተከታተሉ። ደረሰ ግርማ እባላለሁ። የትምህርት ቤቱ ርዕሰ መምህር ነኝ። እንግዲህ ትምህርት ቤታችን ፈለገ አእምሮ ሰንዳፋ ከተማ ከሚገኙ ትምህርት ቤቶች አንዱ ነው። በትምህርት ቤታችን የአበክሮ ስልጠና ሲሰጥ ነበረ። ይህ ስልጠና ለልጆች ሲሰጥ ልጆችን ተጠቃሚ በሚያደርግ መልኩ ነው። እንግዲህ አንድ ተማሪ ተምሯል የምንለው ማንበብና መጻፍ ሲችልም፣ አበክሮ ደግሞ ከማንበብ ስልቶች ውስጥ አንዱ ነው እና ልጆች ሳይፈሩና ሳይሸማቅቁ ሂሳብን እንደፈለጉ እንደልባቸው መማር ከሚችሉበት ሲስተም አንዱ ይሄ የአበክሮ ሲስተም ነው እና በዚህ በአበክሮ ልጆቻችን እጅግ ተለውጠውበታል። የግጥሜ ርዕስ ትምህርት ቤቴ እናትና አባቴ ካቅፋቸው ነጥቀው ለትምህርት ሲሰጡን ታቅፎ የእውቀት ትርጉም እንድረዳ ሽተው ይመስለኝ ነበር። ከኔ የሚለዩ ርቃሁ ኤፒሲቲ ብዬ ቆጠርኩና በንጹ ወረቀት ላይ ፊደል ቀረስኩና ከጓደኞች ጋር ብዙ ተጫዎች ሊማ ልዩ ነሽ ሁለተኛ ቤት ማይ ኔም ሳሜ ማሙሻት አይ ካም ፍሮም ዩኬጂ ቢ ክላስ ማይ ስቶሪ ኢስ ኤ ሊትል ማዘሙን ወስ ሻይን ዳውን ኦን ዘ ቪሌጅ ዊዝ ኮርነር ዜር ወስ ኦን ዊንድ ኦን ዘ ሮድ The road was white in the moonlight. A little mouse ran along the white road. ተማሪዎች በትምህርት ቤት ውስጥ በሚያከናውኑት የተለያዩ ተግባራቶች ወይም አክቲቪቲዎች መምህራኖች ለተማሪዎቹ በገንዘብ ደረጃ ሊተመኑ የሚችሉ እነዚህን ኩፖኖች ጽፈው ይሰጧቸዋል፣ በሽልማትና በማበረታቻ መልክ። አዎ ልጆች፣ እንግዲህ ተማሪዎች እነዚህን ኩፖኖች ከሰበሰቡና ካደራጁ በኋላ በእኛ በምንፈቅድላቸውና በምናዘጋጅላቸው ፕሮግራም መሰረት ኩፖን ማርኬት ዴይ ብለን ኦፊሻሊ በትምህርት ቤታችን ለተማሪዎቻችን የሰጠነውን ማበረታቻና ሽልማት እንደ ገንዘብ ቀይረው እዚህ ጋር የምታገኟቸውን ቁሳቁሶች እንዲሸምቱባቸው እናደርጋለን። ልጆች የቁሳቁሶቹ ዋጋና ዝርዝር በግልጽ እዚህ ላይ በተቀመጠው መሰረት ይታያል። ለምሳሌ እዚህ ጋር የምትመለከቱት ኤክሰርሳይዝ ቡክ ወይም ደግሞ እዚህ ጋር የምታገኙት መጽሐፍ በ750 ብር ቅናሽ ተደርጎበት ነው። እንደ መነሻ 1800 ብር ይሸጥ የነበረ 750 ብር በቅናሽ ይሸጣል ማለት ነው። እነዚህን ዝርዝሮች አስቀምጠን እንግዲህ ተማሪዎቻችንን በእውቀት በአመለካከት በክህሎት ለማትጋትና ለማበርታት ትምህርት ቤታችን ያላሳለሰ ጥረትን ያደርጋል። ተማሪዎቻችንም የዚህ የኩፖን ዋጋ ገብቷቸው በየዕለቱ የተለያዩ የሚያስገርሙ አክቲቪቲዎችን ወይም ተግባራቶችን በማከናወን እኛ ጋር በመምጣት እነዚህን የምታገኟቸውን ለመማሪያ ቁሳቁስነት የሚያገለግሉና አጋዥ መጽሐፎችን በግዢ ይገበዩባቸዋል ማለት ነው። ሰላም ልጆች፣ እኔ መምህር አንተነህ በላይ ይባላለሁ። የትምህርት ቤቱ የዩኒት ሊደር ወይም ደግሞ አስተባባሪ መምህር ነኝ። እንግዲህ በትምህርት ቤታችን የሚከናወኑ አክቲቪቲዎችን ቅድም አይታችኋል። ገበያው እንዴት ነበረ? ቆንጆ ነበር? ወደዳችሁት? በጣም ቆንጆ ልጆች። አንሽ ማትቀበል የገዛ ራስሽን ማንነት የጠፋው የደም ክቻትሽን ተልፋ በባና ላይጠፋበት ፍቅር እንኳን ሊደበዝዝ ይባሱን ደመቁጃ የውበት ሚስጥር ኃይሌ ዋል ሲቆጠራ በሻዊነት ነው የኢትዮጵያዊ ቀመር ድብቅ አይደለሽም አኮራወቅ እንጂ እንዲሁ ተምረሌ ሳትቆነጃጅ እኔ ሲሻለኛል ማንነቴቴ ማንነቴቴ። እኛ አራታችን አንድ ላይ በመሆን የሰራነው ስራ ሲሆን በአይሲቲ ሩም ውስጥ የሚገኙ የተለያዩ ስክራች ጌሞችን
የሰራ ነው። እነዚህን ስክራች ጌሞች ለመስራት ያነሳሳን ደግሞ በትምህርት ቤታችን ውስጥ ያሉ ተማሪዎች እንዴት መዝናናት ወይም ደግሞ ትምህርታቸው እንዴት ማዳበር ይችላሉ የሚለውን በማሰብ ነው እና አይሲቲ ሩምን በብቃት መጠቀም እንዲችሉ የሚረዳ የስክራች ጌም ነው የሰራ ነው። በመጀመሪያ እዚህ ጋር የምናየው የመጀመሪያ የሰራ ነው የስክራች ጌም ሲሆን እዚህ ጋር እንደምናየው እነዚህ ሁለት መኪኖች ይንቀሳቀሳሉ። እነዚህ መኪኖች እንዴት ማንቀሳቀስ እንችላለን የሚለውን በመጀመሪያ ለመስራት እነዚህን አፕሊኬሽኖች የተጠቀምን ሲሆን ከነዛም ውስጥ በመጀመሪያ ኮንትሮል ውስጥ መግባት እንችላለን። ኮንትሮል ውስጥ በምንገባበት ጊዜ እንዴት መጀመሪያ ላይ እንዴት እንቅስቃሴ ሞሽን እንቅስቃሴ እንዴት ማድረግ እንችላለን እንዴት ደግሞ ሳውንድ መፍጠር እንችላለን የሚለውን ማሳያ ሲሆን ለምሳሌ እዚህ ጋር ሳውንድ እንዲኖረው ከፈለግን ሪካርድ ወይም ደግሞ ኢምፖርት የሚደረጉ ሲኖሩ የአኒማልስ ድምፅን ከፈለግን አኒማል እናረግና በመቀጠል የምንፈልገውን የድምፅ አይነት እንመርጣለን። በዚህን ጊዜ እንደዚህ አይነት ድምፅ ያሰማልናል። ደግሞ ሌሎችም ተማሪዎች በኮምፒውተር ላይ የሚሰሯቸውን ቆንጆ ቆንጆ ስራዎች አይታችኋል። ልጆች ይሄ ማለት እናንተ ጊዜያችሁን በጌም ላይ እንድታጠፉ ሳይሆን የኮምፒውተር ዕውቀታችሁን ተጠቅማችሁ ለተለያዩ ዓላማዎች እንድታውሏቸው መልእክትም ለማስተላለፍ ጭምር ነው። ልጆች ትምህርት ቤታችን ከዚህ ባሻገር የመረዳዳትንም ስራ አጠንክሮ የሚሄድበት ስራ ነው። ግሩፓችን አንድሮሜዳ የተመሰረተው በሁላችንም የነበረን ዕውቀት ነበር እና በመምህራችን በመምህር አንተና አማካኝነት ይሄ ግሩፕ አንድ ላይ ሆነን እንድንረዳዳ በመተሳሰብ ሁላችንም ሀሳብ እንድንለዋወጥ በመታሰቡ ግሩፓችን ተመሰረተ። ከዛንም በግሩፓችን ውስጥ የተለያዩ መጽሐፍትን አንብበናል። ለምሳሌ ያክል መመጓ፣ ሰበዝ፣ መርበብት፣ አንድሮሜዳ ቁጥር 1 እና ቁጥር 2፣ ማዛሮት፣ መጽሐፍ ሄኖክን የተለያዩ መጽሐፍቶችን አንብበናል እና የምንሰበሰብበት ቀንም ማክሰኞና ሐሙስ ነው። በዛን ጊዜም የተለያዩ ነገሮች ካነበብነው ውስጥ አንድሮሜዳ ቁጥር 1 ጓደኛዬ ወንድሜ ኤሊያኖስ ስለ ሜርኩሪ አንዳንድ የሚነግራችሁ ነገር ይኖራል። በመጀመሪያ ሜርኩሪ በኢትዮጵያ የተሰጣት ስያሜ አጣርድ ሲሆን ይህም በብራና መጽሐፍ ላይ እንዲህ ተገልጿል። ወዳግማዊ ሰማይ ያለው አሐዱ ኮከብ ዘስሙ ሜርኩሪው ዘውቱ አጣር ለግዙፍ ለሰማይ እልፍ አላፍ ቁጥር መርህብ ወለዝንቱ ኮከብ ሜርኩሪው ዩኔስ ምድር አላፍ ቁጥር ክፍል ወለዝንቱ ኮከብ ሜርኩሪው ሀለዋ ክሌ ኮከብ ጃውዞ ዘንቡላ ይላል። ይህንንም ስንተረጉመው ይሄ ሜርኩሪ የሚባል ፕላኔት የሰማይ ግዝፈቱ 10723 ሲሆን ከምድርም 21952 ክፍል ያህል ያነሰ ነው። በውስጡ ደግሞ ጃውዞና ዘንቡላ የሚባሉ ክፍሎች አሉት። አመሰግናለሁ። ልጆች በእውነት ዛሬ ባያችሁት ፕሮግራም በትምህርት ቤታችን በሚከናወኑ ተግባራቶች እንደተደሰታችሁ እጅግ በጣም ባለሙሉ ተስፈኞች ነን። አዲስ አበባ ዙሪያ የምንገኝ የፈለገ አምሮ ትምህርት ቤት መምህራንና ተማሪዎች ከዚህም የተሻለ ነገር በሚቀጥሉት ጊዜያቶች ሰርተን ደግሞ እንገናኛለን። በርቱልን። መረዳዳት እንዳይዘነጋ። ሂሳብ ይበርታ። ማንበብ በደንብ አድርጎ ይጎልብት። በነገራችን ላይ ልጆች ይህንን ሁሉ ስራ ስንሰራ ከጎናችን ሁሌ ያልተለየችንን ኢትዮፒስን በዚሁ አጋጣሚ ማመስገን እንፈልጋለን። ኢትዮፒስ ምን ትላለች? አንብቡ ትላለች። እኛም የእሷን መርህ ተከትለን ልጆቻችንን እናስነብባለን፣ እኛም እናነባለን፣ ሂሳብ እናሰራለን፣ አባከስ እናለማምዳቸዋለን። በሳይንስ ትምህርታቸው ትልቅ ነገር እንዲገበዩ እናደርጋለን። ኢትዮፒስ እንወድሻለን። ቻው።